አርእስተ ዜና። የሐጃጆችን ችግር ለመፍታትና የሚና ጉዞን ለማመቻቸት አስቸኳይ ስብሰባ ተካሄደ። ከሳውዲ አረቢያ 1181 ኢትዮጵያውያን ወደ ሀገራቸው ተመለሱ። ከ1.5 ሚሊዮን በላይ ሐጃጆች መካ ገቡ። ታማሚዎቹ ሐጃጆች ዓለምን አስደንቀዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። የሐጃጆችን ችግር ለመፍታትና የሚና ጉዞን ለማመቻቸት አስቸኳይ ስብሰባ ተካሄደ። ከሐጅ ስራ ጋር ቀጥተኛ የስራ ግንኙነት ያላቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ ኃላፊዎች መካ ተጠቃለው ገብተዋል። የስራ ኃላፊዎቹ የሐጃጆችን ችግር ለመፍታትና የሚና ጉዞን ለማመቻቸት አስቸኳይ ስብሰባ አድርገዋል። ስብሰባውን የመሩት የጠቅላይ ምክር ቤቱ ምክትል ፕሬዚደንትና የሐጅና ኡምራ ዘርፍ ተጠሪ ሼክ አብዱል አዚዝ ሼክ አብዱል ወሌ ናቸው። የስራ ኃላፊዎቹ በ1445ኛው ዓመተ ሂጅራ የተከበሩ የአራህማን እንግዶች መስተንግዶ ዙሪያ ሰፋ ያለ ውይይት አካሂደዋል። በዚሁ ጊዜም የአይቲ ሲስተምን መሰረት አድርጎ በተሰራው የማረፊያ ድልድል ከቤተሰቦች ጋር በተያያዘ የአልጋ እጥረት ሳይኖር ጫና የሚፈጥር ውጥረትና መዘበራረቅ መከሰቱ ተወስቷል። የ1445ኛው ዓመተ ሂጅራ ሐጃጆች በሶስት ዞን ተከፍሎ ቡድኖቹን መሰረት በማድረግ በእያንዳንዱ ቡድን 45 ሐጃጆች ተደልድለው ወደ መካ የመላኩ ሂደት በጥሩ ሁኔታ እንደተካሄደ ተጠቅሷል። በመካ ይህንኑ መሰረት ያደረገው የማረፊያ ሆቴል እና የአልጋ ድልድል አሰራር በዞን አንድ ስኬታማ ቢሆንም በመጨረሻ ከመዲና ወደ መካ በደረሱ ሐጃጆች ላይ የአፈጻጸም ችግሮች መፈጠራቸውን ከአስፈጻሚ ሰራተኞች በዝርዝር ተጠቅሷል። የስብሰባው ተሳታፊዎች በየዘርፉ በስራ ሂደታቸው የገጠማቸውን ችግርና የወሰዱትን መፍትሄ ለተሰብሳቢው አቅርበዋል። ለችግሩ መፍትሄ ይሆናል በሚል ቅንነት ከሲስተም ወደ ማኑዋል አሰራር ለመሄድ የተደረገው ሙከራ ብዙ ዋጋ ያስከፍለናል ሲሉ የጠቅላይ ምክር ቤቱ ስራ አስኪያጅ ሐጂ ከማል ሀሩን ተናግረዋል። በሰው ኃይል ስምሪት ረገድ ፊርማቸው እንጂ ስራቸው ማይታይ እንዳሉ የተጠቀሰ ሲሆን አሁን በመወቃቀስ የሐጃጆች አገልግሎት ላይ የቅሬታ ጥላ እንዳያርፍበት ዋና ትኩረታችንን ለችግሮች መፍትሄ በመስጠት ላይ አድርገን ስራውን በዘመቻ መስራት ተገቢ ነው ሲሉ ስራ አስኪያጁ አሳስቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለ1445ኛው ዓመተ ሂጅራ ሐጃጆች መስተንግዶ በተቀራረበ ቦታ ከ10 ያላነሱ ዘመናዊ ሆቴሎች መከራየቱን ያስታወሱት ሐጂ ከማል ሆቴሎቹ እያንዳንዳቸው ከ1500 በላይ ሐጃጆችን እንዳስተናገዱ ተናግረዋል። በሆቴሎቹ ሐጃጆች የሲስተሙን ድልድል በሚጥስ መልኩ ከቤተሰብ ተነጣጥለናል የሚል ክፍተትን በመጠቀም ጫና በሚፈጥር ሁኔታ በመንቀሳቀሳቸው የክፍሎቹ ድልድል መዛባቱ ተጠቅሷል። ለችግሩ መፍትሄ የተባለው በዘመቻ መልክ ተጣርቶ ያልባከኑ መኝታ ቦታዎችና በቁጥር ተለይተው ሰዎቹ ባሉበት ሲስተሙን አበጅቶ መኝታ ያላገኝም መኝታ ተሰጥቶት ይህንኑ መሰረት በማድረግ ለሚና ጉዞ ምቹ ሁኔታ መፍጠር ያስፈልጋል የሚል አቅጣጫ ተቀምጧል። ትላንት ውድቅት ላይ መካ ለገቡ ከ500 ያላነሱ ሐጃጆች ከጠቅላይ ምክር ቤቱ አዲስ ሆቴል መመቻቸቱ ተነግሯል። መካ የሚገኙ የአራህማን እንግዶች ትልቁ ችግርና ስጋት የህጋዊ ሐጃጅነት ማረጋገጫ ተደርጎ የተቆጠረው ኑሱክ የተባለው ልዩ መታወቂያ ካርድን ያለማግኘት ጉዳይም ተነስቷል። የጠቅላይ ምክር ቤቱ ምክትል ፕሬዚደንትና የሐጅና ኡምራ ዘርፍ ተጠሪ ሼክ አብዱል አዚዝ ኑሱክ የተባለው ልዩ የሐጃጆች መታወቂያ ካርድን ባለቤቱ የሳውዲ የሐጅ ሚኒስትር መሆኑን አስታውሰው ማንኛውም ሐጃጅ መካ ከመግባቱ ከ72 ሰዓታት በፊት የእኛ ሲስተም ከሳውዲ የሐጅ ሚኒስቴር ሲስተም ጋር ተገናኝቶ ዳታ ይገባል። ያንን መሰረት አድርገው ነው ያተሙትን ይዘው መጥተው የሚያድሉት ብለዋል። የልዩ መታወቂያው ባለቤት የሆነው ሐጃጅ ስሙ ሲጠራ በቦታው ካልተገኘ እኛ እንድንሰጥ ፈቃደኛ አይደለንም ብለዋል። ጉዳዩ በእኛ እጅ ያለ ሂደት ባይሆንም እየመዘገብን ስጡልን እያልን ከመጠየቅ በወዝነን እንደማናውቅ ልታውቁልን ይገባል ሲሉ ተጠቃለው ለገባው የጠቅላይ ምክር ቤቱ የስራ ኃላፊዎች አስረድተዋል። በመጨረሻም በየዞኑና በየሆቴሉ ሐጃጆች የሚገጥማቸውን ችግር የተመለከተ መረጃ የሚሰጥና በየደረጃው ችግሮችን የሚፈታ ቢሮ እንዲከፈት ተወስኗል። የጠቅላይ ምክር ቤቱ ምክትል ፕሬዚደንትና የሐጅና ኡምራ ዘርፍ ተጠሪው ሼክ አብዱል አዚዝ ሼክ አብዱል ወሌና የጠቅላይ ምክር ቤቱ የሐጅና ኡምራ ዘርፍ ኃላፊ ሼክ አብዱል ፈታ መሐመድ ናስር የስራ አስፈጻሚ እንዲሁም የአይቲ ባለሙያዎች የሚና ጉዞን ለማመቻቸት ከሚመለከተው ክፍል ጋር ውይይት ለማድረግ ሄደዋል። መረጃው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። አቢሲኒያ ከወለድ ነፃ የባንክ አገልግሎት ማዕከል በበኩሉ ለሁለተኛ ጊዜ ያዘጋጀው አሚን አዋርድ የስራ ፈጠራ ውድድር ችግር ፈቺ የሆኑ በርካታ የውድድር ሀሳቦችን
ከፍተኛ ፉክክር ሲያሳትፍ ቆይቶ ሰኔ 9/2016 በስካይላይት ሆቴል አሸናፊዎችን በመሸለምና እውቅና በመስጠት ፍጻሜውን የሚያገኝ ይሆናል። በዚህ ውድድር ከቀረቡ የውድድር ሐሳቦች መካከል የተቀመጠውን መለያ መስፈርት የሚያሟሉ 180 ተወዳዳሪዎች ሐሳቦቻቸው በውድድሩ ተሳታፊ እንዲሆኑ ተመርጠው የነበረ ሲሆን ከነዚህም መካከል 126 ተወዳዳሪዎች በቴክኖሎጂ ግብአቶች፣ በግብርና ምርቶች ማሳደጊያ፣ በግንባታ ቴክኖሎጂ፣ በማኑፋክቸሪንግ፣ በዶሜስቲክ ትሬድ፣ በሰርቪስ፣ በታዳሽ ኃይል፣ በትምህርትና ጤና እንደዚሁም በኢኮሜርስ ዘርፍ ሀሳባቸውን ማቅረብ ችለዋል። በውድድሩ ላይ የተለያዩ ምዕራፎችን በብርታት በማለፍ በብዙ መለኪያዎች ነጥረው የወጡ የአንደኛና እስከ አምስተኛ ደረጃን በማግኘት አሸናፊ ለሆኑ ተወዳዳሪዎች ባንኩ ከብር 200 ሺህ ብር እስከ 100 ሺህ ብር የፕሮጀክት ሀሳባቸውን መሬት እንዲያወርዱ የሚያግዛቸው የስራ ማስጌጃ ሽልማት ከታላቅ ክብርና ምስጋና ጋር የሚያበረክት ይሆናል። ውድድሩ ከመላ ሀገራችን ክልሎች የተውጣጡ ተወዳዳሪዎች በንቃት ሲያሳትፍ የቆየ ሲሆን በዘርፉ ከፍተኛ እውቀትና የስራ ተሞክሮ ባላቸው ዳኞች የተመራም ነበር። ውድድሩ እንደ አምና ሁሉ ዘንድሮም በርካታ ቁጥር ያላቸውን ተመልካቾች በማከለ ግሩም በሆነ አቀራረብ በሚንበር ቲቪ እና በተለያዩ የሶሻል ሚዲያ አማራጮች በጥራት ሲደርስና ብዙዎችንም ሲያነሳሳ የቆየ ሲሆን በተለያየ እድሜና የትምህርት ደረጃ የሚገኙ የህብረተሰብ ክፍሎችንም ያሳተፈ ሆኖ አልፏል። አሚን አዋርድ የስራ ፈጠራ ውድድር ከባንክ ውጤቶች መካከል አንዱ በሆነው ማህበራዊ ኃላፊነትን የመወጣት መርህ መነሻነት የተሟላ ከወለድ ነፃ የባንክ አገልግሎቱን እየሰጠ በሚገኝበት አቢሲኒያ አሚን በበኩሉ የሚዘጋጅ ሲሆን ከመጀመሪያው ዙር የውድድር መድረክ ትምህርት በመውሰድ ሁለተኛው ዙር ከቀደመው በተሻለ መልኩ የተሳካ አፈጻጸም እንዲኖረው ለማስቻል በቂ ስኬት በማድረግ በላቀ ስኬት እንዲጠናቀቅ ጥረት እንደተደረገ ገልጸዋል። እንግዲህ ባንካችን አቢሲኒያ በወለድ ነፃ የባንክ አገልግሎት ማዕከሉ በኩል ለሁለተኛ ጊዜ ያዘጋጀው አሚን አዋርድ የስራ ፈጠራ ውድድር ችግር ፈቺ የሆኑ በርካታ የውድድር ሀሳቦችን በከፍተኛ ፉክክር ሲያሳትፍ ቆይቶ ሰኔ 9/2016 ዓ.ም በስካይላይት ሆቴል አሸናፊዎችን በመሸለምና እውቅና በመስጠት ፍጻሜውን የሚያገኝ ይሆናል። በዚህ ውድድር 180 ተወዳዳሪዎች ሐሳቦቻቸውን ያቀረቡ ሲሆን ከነዚህም መካከል 126ቱ ተወዳዳሪዎች በቴክኖሎጂ ግብአቶች፣ በግብርና ምርቶች ማሳደጊያ፣ በግንባታ ቴክኖሎጂ፣ በማኑፋክቸሪንግ፣ በዶሜስቲክ ትሬድ፣ በሰርቪስ፣ በታዳሽ ኃይል፣ በትምህርትና ጤና እንዲሁም በኢኮሜርስ ዘርፍ ሐሳባቸውን ማቅረብ ችለዋል። በውድድሩ ላይ የተለያዩ ምዕራፎችን በብቃት በማለፍ በብዙ መለኪያዎች ነጥረው የወጡ ከአንደኛ እስከ አምስተኛ ደረጃን በማግኘት አሸናፊ ለሆኑ ተወዳዳሪዎች ባንካችን ከብር 200 ሺህ እስከ ብር 1 ሚሊዮን የፕሮጀክት ሐሳባቸውን መሬት እንዲያወርዱ የሚያግዛቸው የስራ ማስኬጃ ሽልማት ከታላቅ ክብርና ምስጋና ጋር የሚያበረክት ይሆናል። ባንኩ ይህን ውድድር በማሰናዳቱ ማህበራዊ ኃላፊነቱን በሚገባ እንዲወጣ ከማድረጉም ባሻገር አቢሲኒያ አሚን ከወለድ ነፃ የባንክ አገልግሎቱን በማስተዋወቅ ረገድም ከፍተኛ ድርሻ ነበረው። አሚን አዋርድ አቻ ተቋማት ለመሰል ስራ ማነሳሳቱን፣ አሸናፊ የስራ ፈጠራ ሀሳቦቹ ተግባራዊ ተደርገው ገበያውን ሲቀላቀሉ ምርታማነትን በመጨመር ዜጎች የስራ እድል እንዲያገኙ በማድረግ የራሳቸው የሆነ ጉልህ አስተዋጽኦ እንደነበራቸው፣ የስራ ፈጠራ ሀሳባቸውን ይዘው የቀረቡት ተወዳዳሪዎችም በነበረው የቴሌቪዥን ስርጭት ሽፋን ምክንያት ሀሳባቸው ከሌሎች ጋር ደርሶ ከተቋማት ጋር በአጋርነት እየሰሩ መሆናቸውን ተወዳዳሪዎች ከባንኩ ሲያገኙ በነበረው ተከታታይ ስልጠናም የስራ ፈጠራ ደርሶ ከተቋማት ጋር በአጋርነት እየሰሩ መሆናቸውን፣ የፈጠራ ሀሳባቸውን እንዲያደረጁ ሰዎች ፊት ቆመው ሀሳባቸውን በጠራ በሰከነ መንፈስ የመግለጽ ክህሎታቸውን እንዲያዳብሩ በማስቻል ረገድ እጅግ የተሳካ ውድድር እንደነበር ባንኩ ካደረገው የዳሰሳ ጥናት ለመረዳት ችሏል። የመጀመሪያውን ዙር ስናከናውን የተለያዩ ልምዶች ወስደናል። አቢሲኒያ ባንክ እንደ ባንክ፣ ከወለድ ነፃ የባንክ አገልግሎቱ ደግሞ እንደ አንድ የባንኩ ትልቅ ክፍል እና አዘጋጅ ኮሚቴ ትልቅ ልምዶች ወስደናል እና ከዛ የወሰነውን ልምድ ሁለተኛው ዙር ላይ ለመዋል ሞክረናል። አንደኛው መጀመሪያ የሚለይበት ከመጀመሪያው ዙር የመጀመሪያው ዙር ካስታወሳችሁ በሁለት ዙር ነው ያጠናቀቅነው። ወደ ብዙ አመልካቾችን ተቀብለን ወደ 80-90 አካባቢ የሚሆኑትን አወዳድረን በሁለት ዙር ብቻ ማለት ነው። የመጀመሪያው ዙር ላይ ወደ ተወሰነ ቀንሰናቸው ከዛ በሁለተኛው ዙር ፋይናሉን
ያገኘንበት ወይ ደግሞ ወደ ፋይናል የደረስንበት ሁኔታ አለ። በዚህኛው ዙር ላይ ደግሞ በሁለተኛው ዙር ወይ ደግሞ አሚና ዋርድ ቱ በሚንለው ላይ ግን ሶስት ዙሮች ነው የተደረጉት። የመጀመሪያው ዙር ላይ የመጀመሪያው ማጣሪያ ተደረገ። ከመቶ በላይ የሆኑ ተወዳዳሪዎች ያው ቅድም አቶ አበጋዝም እንደገለጸው ከዛ ወደ 30 ወረዱ። ከ30ዎቹ ደግሞ ወደ 10 ወረዱ። 10ዎቹ ደግሞ ለብቻቸው ተወዳድረው ሶስተኛ ዙር ላይ ወደ 5 ምርጥ የአሚና ወር ተሸላሚዎች የወረዱበት ሁኔታ ነው የነበረው ማለት ነው። ከወለድ ነጻ የባንክ አገልግሎቱን በይፋ ሲጀምር መደበኛ የባንክ አገልግሎት ሲሰጡ በነበሩ ቅርንጫፎች በልዩ መስኮት ይህን አገልግሎት ሲሰጥ የቆየ ሲሆን ከ2011 ጀምሮ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ ቅርንጫፎችን ወደ ስራ በማስገባት በአሁኑ ጊዜ ከ69 በላይ የሚሆኑ ቅርንጫፎች በመላ ኢትዮጵያ ከፍቶ አገልግሎት በመስጠት ላይ ይገኛል። ምንድነው ትምህርት ቤቶችን ሽልማት እናደርጋለን አመቱ መጨረሻ ላይ ዘንድሮም የምናደርገው ነገር ነው እና ቶፕ የወጡ ተማሪዎችን እንደዚሁ ሽልማት እናደርጋለን። ይሄንን ለመግለጽ እንፈልጋለን። ከዚህ ውጭ እንግዲህ በጀቱን ቅድም ተናግሬ ያለው ሽልማቱ ከ200,000 እስከ 1 ሚሊዮን ነው ብለናል። በድምር ደረጃ ግን ቢታይ ቶታሊ ለሽልማት ተብሎ ብቻ የሚወጣው ገንዘብ ከአንድ እስከ አምስት ላሉት 2.5 ሚሊዮን አካባቢ ነው የሚሆነው። ስለዚህ ይህም ኖት መደረግ አለበት። ከዛ ውጭ ቶፕ የሆኑት ተወዳዳሪዎቻችን አሁን ላይ ቶፕ ቴን የተባሉት ወደ 12 አካባቢ ነው የሆኑት። አሁን ላይ እኩል የወጡ ተወዳዳሪዎች ስላሉን ከነዛ ጋር ተያይዞ እነሱንም የተወሰነ እዛ ጋር እንትላሉበት የተወሰነ ድጋፍ ይደረጋል ብለን ነው የምናስበው እና እሱ ጋርም ተጨማሪ ወጪ አለ። በከፍተኛ ፉክክር ሲከናወን ቆይቶ ለተሁድ ሰኔ 9/2016 ፍጻሜውን የሚያገኘው አሚና ዋርድ የስራ ፈጠራ ውድድር የመዝጊያ መርሃ ግብርና በተለያዩ የበጎ ስራ ተሰማርተው ማህበረሰብን እያገዙ ለሚገኙ 6 የተራድኦ ተቋማት ባንኩ እንዳለፉት ጊዜያት ሁሉ ማህበራዊ ኃላፊነቱን በመወጣት የገንዘብ ድጋፍ የሚያደርግ መሆኑን እያሳወቅን እለቱን በመላው ዓለም የሚገኙ ሙስሊሞች ኢድ አል አድሃ አረፋ በዓልን የሚያከብሩበት ቀን ነውና ባንኩም ለእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው ዓመት ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ በማለት ለቧ የምኞቱ ሲገልጽ በዓሉ የሰላምና የስኬት እንዲሆን በመመኘት ነው። በሀገር አቀፍ የሂሳብ ትምህርት ውድድር ተወዳድረው ለሚያሸንፉ ተወዳዳሪዎች ከ4 ሚሊዮን ብር በላይ ይሸለማሉ ተባለ። ማይ ሶሮባን ኢትዮጵያ ኃላፊነቱ የተወሰነ የግለ ማህበር ሂሳብ ትምህርት ይከብዳል በሚል የተሳሳተ አመለካከት በማስወገድ ጉብዝና ያሸልማል በሚል መሪ ቃል ሀገር አቀፍ የሂሳብ ትምህርትና ስሌት ውድድር በሀገራችን በሚገኙ ሁሉም ትምህርት ቤቶች ለማከናወን የተቋቋመ በኢትዮጵያ ብቸኛው የሂሳብ ትምህርት አወዳዳሪ ተቋም ነው። በማይ ሶሮባን ኢትዮጵያ የ2016 ሀገር አቀፍ የሂሳብ ትምህርት ውድድር ከ50 ከተሞች የተውጣጡ ከ2000 በላይ ትምህርት ቤቶችና ከ300,000 በላይ ተማሪዎችን አሳትፏል። ውድድሩ በአጠቃላይ 6 ዙሮች ሲኖሩት 5ቱ ዙሮች በየከተሞቹ የተከናወኑ ሲሆን የመጨረሻ ወይም 6ኛው ዙር የፍጻሜ ውድድር ከሁሉም ከተሞች በየከተማው አሸናፊ ተማሪዎች በተገኙበት በአዲስ አበባ ከተማ በሚገኘው የሚሊኒየም አዳራሽ የመጨረሻውን የአሸናፊዎች አሸናፊ ውድድር ለከፍተኛ ሽልማት ይወዳደራሉ። የዚህ ውድድር አሸናፊ ተማሪዎች በጠቅላላ 4 ሚሊዮን ብር የሚፈጅ የገንዘብና የአይነት ሽልማት ተዘጋጅቶላቸዋል የተባለው። ሳውዲ አረቢያ 1181 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሳውዲ አረቢያ በችግር ውስጥ የነበሩ 1181 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በዛሬው ዕለት በሶስት ዙር በተከናወነ በረራ ወደ ሀገር የተመለሱት 1181 ዜጎች ሁሉም ወንዶች ሲሆኑ እድሜያቸው ከ18 ዓመት በታች የሆኑ 16 ታዳጊዎች ይገኙበታል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢው ክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ነው። ከሚያዝያ 4/2016 ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ 41,700 ኢትዮጵያውያንን መመለስ መቻሉን ከሚኒስቴሩ የተገኘው መረጃ ያመለክታል። ሶስተኛው ዙር ዳሽን ከፍታ የስራ ፈጠራ ውድድር በተለየ መልክ ሊጀመር ነው። ዳሽን ባንክ በስራ ፈጠራ ዘርፍ በበኩሉ አስተዋጽኦ ለማበርከት እየተገበረ ያለው ዳሽን ከፍታ የስራ ፈጠራ ውድድር ለሶስተኛ ጊዜ በተለያዩ የአገሪቱ ክፍሎች ይካሄዳል። ባንኩ ውድድሩን ስኬታማ በሆነ መልኩ ለማካሄድ በአማካሪነት ከቀጠረው ቬንቸር ሆልዲንግ ከተሰኘ ኃላፊነቱ የተወሰነ ድርጅት እንዲሁም የሚዲያ ጋር ከሆነው የአፍሪካ ሬኔሳንስ ቴሌቪዥን አርትስ ቲቪ ጋር ዛሬ በዋናው መስሪያ ቤት ስምምነት ተፈራርሟል። የዘንድሮ ውድድር በባህር ዳር፣ ደሴ፣ መቀሌ፣ አዳማ፣ ድሬዳዋ፣ ወላይታ፣ ሐዋሳና ጅማ፣ አዲስ አበባ የሚካሄድ ሲሆን በእነዚህ ከተሞች
በባንኩ ቅርንጫፎች የሰልጣኞች ምዝገባ ከሰኔ 11 እስከ ሰኔ 22 ይከናወናል። ለተመዘገቡ ሰልጣኞች በስራ ፈጠራ ዙሪያ ግንዛቤ ለማስጨበጥ የሚያስችል ስልጠና በእነዚህ ከተሞች ከተሰጠ በኋላ ሰልጣኞቹ የፈጠራ መነሻ ሀሳባቸውን በጽሁፍ በባንኩ ቅርንጫፎች በኩል እንዲያቀርቡ ይደረጋል። በዚህም መሰረት የተመረጡ ተወዳዳሪዎች ወደ አዲስ አበባ እንዲመጡ በማድረግ ተጨማሪ ስልጠና ወስደውና በሌሎች ተያዥ መርሃ ግብሮች እንዲሳተፉ ከተደረጉ በኋላ ለውድድሩ ዝግጁ ይሆናሉ ነው የተባለው። ከ1.5 ሚሊዮን በላይ ሁጃጆች መካ ገቡ። ሀጅ የእስልምና ሃይማኖት ከሚያዛቸው አምስቱ መሰረታዊ ሃይማኖታዊ ግዴታዎች መካከል አንዱ ነው። ከ1.5 ሚሊዮን በላይ ሀጃጆች መካ ገብተው አመታዊውን የሀጅ ጸሎት ስነስርዓት ለመታደም ከ1.5 ሚሊዮን በላይ ሀጃጆች ተገኝተዋል። በተለያዩ የዓለም ሀገራት የሚገኙ ሙስሊሞች የሚታደሙት አመታዊ ስነስርዓት በሃይማኖቱ ዘንድ ትልቅ ስፍራ የሚሰጠው ነው። እስልምና ከሚያዛቸው አምስቱ መሰረታዊ ሃይማኖታዊ ግዴታዎች መካከል አንዱ እንደሆነም ይነገራል። የሳውዲ ባለስልጣናት በመጪዎቹ ቀናት በመቶ ሺዎች የሚቆጠሩ ሁጃጆች ወደ ሳውዲ እንደሚገቡ ያስታወቁ ሲሆን በዚህኙ ዓመት ከ1.8 ሚሊዮን በላይ ሙስሊሞች ወደ መካ እንደሚመጡ ይጠበቃል ነው ያሉት። ሀጃጆች በአየር በየብስና በባህር ወደ ሳውዲ በመግባት ላይ ይገኛሉ። በ2019 2.4 ሚሊዮን ሙስሊሞች በስነ ስርዓቱ ላይ ታድመዋል። ሳውዲ ለሀጅ ስነ ስርዓት የሚገቡ በመላው ዓለም የሚገኙ ሙስሊሞችን ለማስተናገድ ከእያንዳንዱ ሀገር ከ1000 ሙስሊሞች አንድ ሰው እንዲሳተፍ ኮታ አስቀምጣለች። በዚህኛው ዓመት እስራኤል በኃይል ከያዘችው ዌስት ባንክ 4200 ፍልስጤማውያን ሁጃጆች እንዲሳተፉ ሪያድ ፈቃድ ሰጥታለች። በአሁኑ ወቅት በመካ የሚገኙ ሁጃጆች በትላንትናው ዕለት በካዕባ ዙሪያ 7 ጊዜ በመዞር ሃይማኖታዊ ስነ ስርዓት አከናውነዋል። በሚሊዮን የሚቆጠሩ ሁጃጆችን የምታስተናግደው ሳውዲ ለሃይማኖታዊ ስነ ስርዓት በርካታ ዝግጅቶችን ስታደርግ ቆይታለች። ታማሚዎቹ ሁጃጆች ከህመማቸው ጋር ሆነውም የሀጅ ትግበራቸውን እየከወኑ ይገኛል። በህክምና ላይ የነበሩ ሁጃጆች በህክምና ባለሙያዎች እርዳታ ወደ ቅዱሳኑ ስፍራዎች እየተጓዙ ነው። የሳውዲ መንግስት ለዚህ ስራ ሙሉ ዝግጅት ማድረጉን ገልጿል። ይህ ሀጅ ለየት ያሉ ክስተቶችን እያስተናገደ የሚገኝ ሲሆን ይህ የሀጅ ስነስርዓት ሁነቱ በአስገራሚነቱ ለየት ያለ ነው ተብሏል። ክቡራትና ክቡራን ተመልካቾቻችን ዕለቱን መረጃ በዚሁ አገባደድን። ከቀሪ ቢላል ቲቪ መሰናዶ ጋር መልካም ምሽት።